ሀገራችንን እንልቀቅ ለንጁንታ እየተሰቃየን ነው። ሰው ፕሮፓጋንዳ ነው ምንድን ነው ብሎ የነሳው እነዚህ ናቶች ለምንድን ነው የተፈና አፈናቀ አንበሳ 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 ስሚኝማ ጫፍሱ ወልጋና ሁንዱ ኬኛ ዱፒ ፍንቶሉ ደሃም አይኖርባት ሀገር አብይ መጥቶ እኮ ደሃም አይኖርባት ሀገር ነው ያረጋት ብልጽግና ምን ያረጋልናል ብልጽግና ኢዜ ተጻናት ተሰዱ በአራብ ወንድም በጭቤ ሲወጋ ሲታረድ እናትሽን አርዷት ህፃን ስነት ጥላ ስነቃተ ዘመሩ ከምጠሉኝ እኔም ጠላዋቸው ያጣ ሰው አገኝ ይህ የምትናቸው ያጣ አገኝና ደሃም አይኖርባት ሀገር አብይ መጥቶ እኮ ደሃም አይኖርባት ሀገር ነው ያረጋት ብልጽግና ምን ያረጋልናል ብልጽግና ኢዜማ ምን ያረጋልናል? ሳትበላ ኢዜማ አለ እንዴ? ሳትበላ ብልጽግና አለ እንዴ? ያ ከዛ አብይ 4 ኪሎ ጋር መናፈሻ ያሰራል። 4 ኪሎ ወለጋ የሞተ እሱ ሱፉ እንደዚህ ያሳመሩ በቲቪ ቅርጹን እንትን ብሎ ችግኝ ይተከላል። ችግኝ ይተከለ ሰው ይሞታል እዚህ ጋር። ይሄ ነው ወይ መሪነት? እንዴት ነው አስተዳደር? እንደ ዜጋ ግን ያሳስባል። እንደ አርቲስታር እንደ ዜጋ ያሳስባል። የሆነ ሱፍ የለበሰ ሰውዬ ሰው እየተገደለ እሱ ግን ልብሱን ለብሶ ገራችንን እንልቀቅልን ጁንታ እየተሰቃየን ነው ልጅ። ከእንግዲህ በኋላ የሁሉ ህዝብ ማለት ነው። እኔ በጣም አዝኛለሁ። በጣም እኔ ተሰምቶኛል። የምሬን ነው ማለት ነው። ቀጥታ ይሄንን ጁንታ ቀጥታ ወደ ብልጽግና እንዴት መንገዱን ማምራት ነው? እኛ እንነካም እኛ ሰላም ነን። ሂድ አዲስ አበባ አሻግሩ። ምን አገባሽ? ገበሬ እኮ ናችሁ። ኢትዮጵያንማ እናስደፍርን ብላችሁ ለምን ትሞታላችሁ? ለማን? ብልጽግናን ህይወት ለማትረፍ? ብልጽግናን ለማዳን? ገደል ይግባ ሲፈልግ ብልጽግና ገደል ይግባ። ድሮ የመሩትን ምንም አይጠቅምም። አሁን የሚመረውም ለእናንተ አይጠቅምም። የራሳችሁን ህይወታችሁን መታደግ ነው መጀመሪያ። ሰው ልጅ እኮ ድህነቱ ሲረጋገጥ ነው። ድህነቱ ሳይረጋገጥ እንዴት ነው የመንግስትን አረ ሻላፋታም የሸርሙጣ ልጅ ነው አብይ። ሰላም ሰላም ቤተሰቦች፣ እንግዲህ አህመድን አንበሳው አንበሳው እያልነው ነው። የምር አህመድ ትንሽ ሰው አይደለም። አሁን በጣም በጣም በቃ ደስ አርጎኛል። እነዛ ለተጎዱት ብር ተሰባስቦ ወደ 13 ሚሊዮን ብር እንግዲህ እሳቸው እንዲረዱ ተደርጓል። የምር ለስደተኞች በጣም እየጠቀመ ነው ያለው። አይዞ አይዞ እንበለው እስቲ። አይዞ ወንድሜ ዋንዴ። አዎ የአማራው አክቲቪስት የብልጽግና አክቲቪስት በነዛው ፕሮፓጋንዳ ነው ምንድነው ብሎ የነዛው እነዚህ ናቶች ለምንድን ነው የተፈና አፈናቃይ የለም እኮ ተፈናቅለው እኮ አይደለም። ጁንታው ከመጣ ይገላቸዋል፣ ያርዳቸዋል፣ ይደፍራቸዋል። በሌላ ፕሮፓጋንዳ ነዛ አስፈራራቸው። ለምንድን ነው ያስፈራራቸው? ባላቸው በሌላቸው አቅም ከብልጽግና ጎን እንዲቆሙ ጁንታውም ከመጣ ያርዳሃል አልከው። ካንተ ጎን ቆሙ እንዲዋጋ እንጂማ ጁንታው የእውነት ስለሚያርዳቸው አይደለም። እነሱ ግን አመኑህና በጁንታው በተቆጣጠረበት ቦታ ሁሉ እየለቀቁ ወጡ። አሁን መፍትሄው የእነዚህን እናቶች እንባ ማልቀስ ብቻ አይደለም። ወደ ቦታችሁ ተመለሱ፣ ያጠፋ ነው እኛንን በሉ በሉ የአማራ አክቲቪስቶች፣ ያጠፋ ነው እኛ ነን። ጁንታው ከመጣ ያርዳችኋል ብለን ያስፈራራናችሁ እኛ ነን እንጂ ጁንታ አራጅ አይደለም በሏቸው። በግልጽ ቋንቋ ይመለሱ ወደ ቀያቸው። እነዚህ የወሎ እናቶች ይመለሱ ወደ ቀያቸው ይመለሱ። እነዚህን እናቶች አቅፎ ደግፎ ቢታመሙ የሚያሳክም ኃይል ነው ያለው እዛ ሰሜን ወሎ ላይ፣ ደቡብ ወሎ ላይ። አሁንም እነዚህ እናቶች ተስፋቸው በእናንተ ላይ ነው፣ በመንግስት ላይ ነው። መንግስት ያንን ቦታ ሰሜን ወሎ አስለቅቆ ህዝቡ እንዲያሰፍራቸው ነው። መንግስት የማስለቀቅ አቅም የለውም። አብይ አህመድ ያንን አካባቢ የማስለቀቅ አቅም የለውም። ዋናው አማራጭ ያለው አማራጭ ማሚያዘውማ ሄደ ወደ ቦታቸው ይመለሱ። ይህንን ነው መጣራት ያለብን። ያሳዝናል።
በለክሷቸው ላይ በእንባቸው ላይ አትጫወቱ አትጫወቱ። እነዚህን እናቶች እንዲፈናቀሉ ያደረጋቸው የናንተ መርዛማ ፕሮፓጋንዳ ነው። ወያኔ ከመጣ ይገላችኋል፣ ያርዳችኋል፣ ይደፍራችኋል ብላችኋቸው መጣ አልመጣ ይያሉ ፈርጥተው ፈርጥተው ነው የጠፉት። ከነሱ ጋር ተዋጋ የለም፣ መዋጋትም የሚፈልግ የለም። ከህዝብ ጋር ችግር አለ፣ አንዳች ኃይል የለም። ችግሩ ከመንግስት ጋር ነው። ግን መንግስት መደበቅ ፈለገ። ህዝቡ ከጎኑ እንዲቆም ያለ የሌለ መሳሪያ ይዞ ከሱ ጋር እንዲቆም በመፈለግ እናቶችን ይደፍራሉ፣ እህቶችን ይደፍራሉ ምናምን ብሎ አስፈራራቸው። ፕሮፓጋንዳ ነዛ። ይኸው ቲዲኤፍ ገባ ሲባል ሮጠው ይወጣሉ። ቲዲኤፍ ገባ ሲባል ሮጠው ከወጡ በኋላ እንኳን በተጠለሉበት ቦታ ምግብ ሰጣቸው። አየህ፣ ያንተን ወሬ አምነው ያንተን ፕሮፓጋንዳ አምነው ቲዲኤፍ መጣ ሲባል ሰምተው ፈርጥጠው ወጥተው አንተ በምትቆጣጠራቸው ቦታዎች መጋዘን ላይ ቁጭ ብለህ የጅብ እራት እያደረካቸው ነው። ምግብ እንኳን አልሰጣቸውም። የጧት ጤዛ ላያቸው ላይ ይዘንባል። ስለዚህ እኔ የምለው እነሱ ምንም ጥፋት የለባቸውም። በገዛ ቤታቸው በገዛ ምናቸው እንዴ ምን አጥፍተዋል? አሁንስ በጣም ነው የሀገራችን የበዛው። ስለዚህ ከአህመድ ወሎ ጎን ቁሞ የምር ሰው ያስፈልገዋል። ከእሱ ጎን ሆነን በአንድነት እንደዚህ አይነት ችግሮችን እስቲ ምንም ማድረግ ባንችልም የሚጎዱትን እንርዳ። የምሬ ነው። አሁን እንኳን እስር ቤት ያሉትን ረስተን ሀገራችን እኛ አሁን ወደ ሀገራችን መግባት የምንችለው አገራችን ሰላም ሲሆን ነው። አገር ሰላም ካልሆነ ብንገባ እሽ ፋይዳ ምን ያደርግልናል? ብንገባም ፋይዳ የለውም። ግን አገራችን ሰላም ሲሆን ነው እኛንም የሚቀበሉት፣ እኛም ገብተን አገራችን በሰላምና በደስታ መኖር የምንችለው ማለት ነው። ከዚህ ጋር ግን ንብረታችን አገር ተበላሽቶ ቤተሰቦቻችን ተሰደው ይሄ ምን አይነት እንትን ነው? ስለዚህ ፈጣሪ አገራችንን ሰላም ያርግልን። እነዚህ ምስኪኖችም ደግሞ ወደ አገራቸው የሚመለሱ ፈጣሪ ያድርገው። ስለዚህ ዱዓ አርጉ፣ ዱዓ ተደራረጉ። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ምን ሰላም አለ? መቼም ይሄን እያየንና የሚገርም ነው። እኛ ስለ እስረኞች ጮሆ እንላለን፣ አገራችን ላይም እንደዚህ አይነት ነገር መሄድ ይዟል። እስቲ ግን እኛ ህገ ወጥ መተን እስር ቤት በሰው ሀገር ላይ ተሰደን ተያዝን እንበል፣ እሺ እነሱ በሀገራቸው ተቀምጠው ምን አጠፉ? እስቲ በሀገራችን ላይ ምንድን ነው መሆን የያዘው? ግን ምንድን ነው? እኔ ይህችን ሁለት ቀን ነው ማየት የያዝኩት። በጣም ስቃይ ነው ማየት የያዝኩት ማለት ነው። በህፃኖች፣ በሴቶች፣ በትላልቅ፣ በደካሞች ማየት የያዝኩት እና የምር አገሬ እዚሁ ብሆን ይሻለኛል ብዬ ነው የመረጥኩት። እንዴ ይሄ በዚህም በረራ እንዴት ሊኖር ይችላል? በዚህ ሁኔታ ማለት ነው አገር ውስጥ ሰው ልጅ እንደዚህ የሆነ በገዛ ሀገሩ እንደዚህ እየተሰደደ፣ ኧረ እባካችሁ ድምፁ ነው የምን የወገን አለ ማለት አለባችሁ። ስለዚህ እኔም በራሴ እስር ቤት ውስጥ ሆኜ መጮሄን አልተውም። ካሁን በኋላ ኧረ በለው ህዝብ ያገሩን ገዝታ የለ እንዴ እንዴ አላበዛችሁትም እንዴ? ግን የምር በጣም የሚገርም ነገር ነው መሆን የያዘው እና ጦርነቱ ብሎ በሀገራችን ገብቷል። ይኸው ኮምቦልቻ ላይ ነው ማነው ስደተኞች ያሉት። በጣም የሚገርም ነገር ነው። የምሬን ነው የምላችሁ። እና ቲክቶክ ላይ ያላችሁት ሁላችሁም እባካችሁ ቀልድ አትቀልዱ። ለምትለቁት ለምትሰሩት ነገሮች እንዲያውም የምትጨፍሩም ነገር አለ እና ቀልድ አያስፈልግም። ሀገራችንም ሆነ ሰው ሀገርም ደህና አይደለም። ብቻ ከሳውዲ ውጭ ያላችሁት ደግሞ እስር ቤትም ትዝ ላይላችሁ ይችላል። እባካችሁ ኢትዮጵያ ላይ መጎዳት የያዙት ወንድሞቻችሁ ቤተሰቦቻችሁ ናችሁ ማለት ነው። ስለዚህ ድምፁ ነው ብዬ ነው የማስተላልፈው። ስለዚህ ጀማል ሁሴን በዚህ በኩል ይሄን አስተላልፍ ያለው የሚገርም ነገር የሚያስለቅስ ነገር ነው። የምሬን ነው። እረ እስር ቤት ምን አለበት ብለን እስር ቤት ማከክ ይሻላል። የምር ይህንን ጭንቀት ኢትዮጵያ ከማየት ማለት ነው። ለምሳሌ ይሄ ልጅ አሁን ከሀገሩ ነው ማለት ነው ሰው የተሰደደው። እስቲ እሱ ሀሳብ መስጠት ይፈልጋል። ሀሳብ ይስጣችሁ። እሺ፣ ሰላም ሰላም። ምን ሰላም አለ? ግን ቢሆንም የተሰደዱት ከኛ ሀገር ነው። ቢሆንም ግን የኛ እስር ቤት ኑረን በመንግስት እጅ ነን። ብንበላም ባንበላም የእኛን ጩኸት ሳይሆን የእኛ እስከዛሬ ጮኸችሁልናል፣ ጮኸንላችኋል። ግን አሁን ድምፅ የምትሆኑ ለሀገሮቻችን፣ ለእናት ለአባቶቻችን፣ እናት በሰማንያ ዓመቱ አባት በሰማንያ ዓመቱ በሰባ ዓመቱ የአምስት ዓመት የሁለት ዓመት ህፃናት ተሰዶ በራብ ወንድም በጩቤ ሲወጋ ሲታረድ
እናትሽን አርዷት ህፃን እያለቀሰ ሲቀር በጣም የሚያሳዝን ሰዓት ላይ ነው። እኛን እርሱን ለኢትዮጵያ ሰው ድምፅ ሁኑልን። ለእናትና አባቶቻችን እናት ሲኖር አባት ሲኖር ነውና ልጅ ሀገር የሚያዘው ማለት ነው። ለእናትና አባቶቻችን ድምፅ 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 ሸር አድርጉ። ነብሰ ጡር ነኝ አራተኛ እንደገና ደግሞ ወንድሞቻችን የገፍራል ቆይ የሚያግድልን ምንም ይልልን ይኸው ላልቋል ሁሉም ስላለቀ አሁን ደግሞ ዙረን እስኪ በሀገራችን እንድንገባ ተባበሩን ተባበሩን እናንተ ተባበሩን በሀገራችን እንግባ አለቀስ። እኔ የምናገረው አንድ ነገር አለኝ። እኔ ከመርሳ ነው የመጣሁት። ስሜ ማበቡ ንጉስ ይባላል። እያያችሁን ነው አይደለ? እኔም ሁልጊዜ የሚያሳዝነኝ እዚህ ቦታ ላይ ማለት ነው እናቶቻችን ነው ወይ ናችሁ? እኛ እኮ